ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ8ኛ ክፍል ሶሻል ስተዲ ዩኒት 1 the world we live in በሚለው ቶፒክ ውስጥ በሁለተኛ ክፍል የተዘጋጀውን ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ በዚህ ቶፒክ ውስጥ የምንወያየው population distribution and livelihood በሚል ርዕሰ ጉዳይ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት ለዚህ ቻናል ነባር ከሆናችሁ ላይክ በማድረግ እንዲሁም አዲስ ከሆናችሁ ደግሞ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ወደ ቪዲዮ አልፋለሁ። መልካም ቆይታ። So as an introduction, population distribution and livelihood ማለት population distribution ማለት የህዝብ ስርጭት ሲሆን livelihood ማለት ደግሞ ይህ የተሰራጨ ህዝብ ወይም አጠቃላይ ህዝቡ መተዳደሪያው ምንድነው? ምን እየሰራ ነው የሚተዳደረው የሚለውን ነገር ለመግለጽ እየተጠቀመው ወርድ ነው ማለት ነው። ኦኬ ስለዚህ ስለ ፖፑሌሽን ዲስትሪቢዩሽን እንዲሁም ስለ ሌቭሊሁድ በደንብ እንወያያለን ማለት ነው። ሰው እዚህ ጋር ኬተርም አለን ኤክስትሪም ክላይሜት የምትል ነገር አለች። ወደፊት ዲፋይን የምናረጋት ይሆናል ማለት ነው። እዚህ ጋር እንደምታዩት ይሄ ካርታ እንግዲህ የዓለምን ህዝብ ስርጭት የሚያሳይ ካርታ ነው። ኦኬ the map showing world's population distribution ይለናል። ኦኬ በተለያዩ ከለሮች እንግዲህ ተገልጿል። እዚህ ጋር የመጀመሪያው ነጭ ከለር ነው አንደር 20 ይለናል። አንደር 20 ማለት ከ20 ሰዎች በታች ነው በ1 ኪሎ ሜትር ስኩዌር የሚኖረው። አሁን ይሄን አካባቢውት እንግዲህ ይሄ አካባቢ ነጭ ነው፣ ይሄ ነጭ ነው፣ ይሄ አካባቢ እንደዚህ የምታዩት ነጩ ክፍል በ1 ኪሎ ሜትር ስኩዌር ውስጥ ከ20 በታች ሰዎች ናቸው የሚኖሩት። እዚህ ጋር ደግሞ ትንሽ ወደ ቢጫ ከነጩ ወደ ቢጫ የወሰደው ደግሞ ከ20 እስከ 109 የሚደርሱ ሰዎች በ1 ኪሎ ሜትር ስኩዌር ውስጥ ይኖራሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት እዚህ ኢጂፕት ላይ ኦኬ ኢጂፕት ላይ እንደ ቢጫ ነው including our country ኢትዮጵያ ኦኬ ስለዚህ ምን ማለት ነው? እዚህም ላይ እንደምታዩት አሜሪካ ላይ ሜክሲኮ ምን ለማለት ነው? ከ20 እስከ 109 የሚደርሱ ሰዎች በ1 ኪሎ ሜትር ስኩዌር ውስጥ ይኖራሉ ማለት ነው። እንግዲህ ዲስትሪቢዩሽኑ ማለት ነው። ቀዩ ደግሞ ከ110 እስከ 199 ያክል ሰዎች በ1 ኪሎ ሜትር ስኩዌር ውስጥ ይኖራሉ ማለት ነው። ለምሳሌ አካባቢ ቻይና የሚባለው አካባቢ ነው። እንግዲህ እዚህ አካባቢ ላይ ወደዚህ አካባቢ ደግሞ መካከለኛው አውሮፓ ማለት እንችላለን ወይም ወደ ዩክሬን ምናምን አካባቢ ነው። እዚህ አካባቢ ላይ ሰው ከ110 እስከ 199 የሚደርሱ ሰዎች በ1 ኪሎ ሜትር ስኩዌር ውስጥ ይኖራሉ ማለት ነው። የመጨረሻው ደግሞ አረንጓዴው ክፍል ስናይ ለምሳሌ እዚህ አካባቢ ኢንዲያ አካባቢ ነው። እዚህ ደግሞ ወደ ብሪቴን አካባቢ ነው። አረንጓዴ ከለር አለ። ይህ ከለር የሚጠቁመው ከ200 ሰዎች በላይ በ1 ኪሎ ሜትር ስኩዌር ይኖራሉ ማለት ነው። ኦኬ ያ ማለት የህዝብ ጥግግቱ እጅግ በጣም ከፍተኛ መሆኑን ይጠቁማል ማለት ነው። So sparsely populated area compared with a major population center in India, China and Africa ይለናል። ኦኬ እዚህ ጋር sparsely populated and densely populated የሚባል ዲስትሪቢዩሽን አይነት አለ። ያ ማለት በከፍተኛ ሁኔታ የተጠጋጋና በዝቅተኛ ሁኔታ ተጠጋግቶ የሚኖር እንደማለት ነው። ስፓርስሊ ስን በትንሹ የሚገኝ ሲሆን ደንስሊ ደግሞ በጣም የተጠጋጋ ማለት ነው። የመጀመሪያው ስፓርስሊ ፖፑሌትድ ኤሪያ ይለናል። The cold as well as the hot land of the world have a scanty population ያ ማለት ዝቅተኛ የሆነ የህዝብ ጥግግት የሚኖርበት ቦታ ነው። ኦኬ የሆነ ኤሪያ በጣም ቀዝቃዛ ወይም በጣም ሞቃታማ ከሆነ ብዛት ያለው ህዝብ እዛ አካባቢ ሊኖር አይችልም። ስለዚህ sparsely populated እንለዋለን። The area includes tundra and hot and dry land. እነዚህ ቦታዎች ላይ ቱንድራ እና hot and dry land የሚባሉ አካባቢዎች ላይ እጅግ በጣም ዝቅተኛ የሆነ ወይም sparsely populated የሆነ ህዝብ ነው የሚኖረው ማለት ነው። ለምሳሌ ቱንድራን ስናይ the tundra is a lowland area bordering the Arctic Ocean in the North America and Eurasia ይለናል።
ኦኬ ስለዚህ የሚገኘው የት አካባቢ ነው? ቱንድራ አርክቲክ ኦሽን አካባቢ ነው። ያ ማለት እጅግ በጣም ቀዝቃዛማ ቦታ ነው ማለት ነው። ቱንድራ is continuously cold, lamp, treeless, plain of the Arctic region ይለናል። ኦኬ ሶ በዋናነት የቱንድራ መገለጫ የሆኑት ምንድን ናቸው? በጣም ቀዝቃዛ መሆኑ፣ ምንም አይነት ዛፍ የሌለበት ኤሪያ መሆኑ። ሶ እንደነዚህ አይነት ኮንዲሽኖች አሉበት ቦታ ላይ የህዝብ ጥግግቱ በጣም አናሳ ነው ማለት ነው። ሌላው ደግሞ ሆት ኤንድ ድራይ ላንድ። ሆት ኤንድ ድራይ ላንድ ደግሞ the hot and dry land includes many of the tropical desert areas such as Sahara Desert, Kalahari Desert, Thar Desert, the Atacama Desert, the Great Australian and Arabian Desert። እነዚህ ኤሪያዎች በምንድን ነው የሚታወቁት? በጣም ሆት እና ድራይ የሚለው ኮንዲሽን ይገልጻቸዋል ማለት ነው። ሆት ኤንድ ድራይ ላንድ ላይ ደግሞ ያለውን ፖፑሌሽን ዲስትሪቢዩሽን ስናየው እጅግ በጣም አነስተኛ የሆነ ፖፑሌሽን ነው የሚኖረው ማለት ነው። ሰው ሜጀር ደዘርት ኦን እርዝ እንደምታዩት እንግዲህ እነዚህ ዴዘርቶች ናቸው። ለምሳሌ ኮሎራዶ ደዘርት አለ እዚህ አካባቢ ማለት ነው። አታካማ ደዘርት አለ ደቡብ አሜሪካ አካባቢ። ፓታጎኒያን የሚባል ሌላ ዴዘርት አለ እንደውም የደቡብ አሜሪካ ጫፍ አካባቢ የሚገኝ። ናምቢ የሚባል ደቡብ አፍሪካ አካባቢ የሚገኝ። ካላሃሪ ዴዘርት አለ። አውስትራሊያን ግሬት ዴዘርት፣ አረቢያን ግሬት ዴዘርት፣ ታሃር ኦኬ። ኢራንያን፣ ቱርኪስታን የሚባሉ እነዚህ ዴዘርቶች አሉ። በጣም ሆት ኤንድ ድራይ ናቸው። ያ ማለት ዝቅተኛ የሆነ ፖፑሌሽን የሚኖርባቸው አካባቢዎች ናቸው ማለት ነው። ሌላው ደግሞ densely populated area of high population concentration includes በአጭሩ densely populated ማለት ከፍተኛ የሆነ የህዝብ ጥግግት ያለበት ቦታ ማለት ነው። እነዚህ ቦታዎች ደግሞ እነማን ናቸው? river basins of the monsoon Asia እንዲሁም ናይል ቫሊስ ኦፍ ዲ አፍሪካ ኦኬ። እዚህ አካባቢ ላይ ከፍተኛ የሆነ የህዝብ ጥግግት የሚታይበት ሁኔታ አለ ማለት ነው። ሶ የመጀመሪያው ሪቨር ባይዝን ኦፍ ደ ሞንሱን ኤዥያ የሚባለው ኢት አካውንትስ ፎር ሞር ዳን ሃፍ ኦፍ ደ ወርልድስ ቶታል ፖፑሌሽን። እንግዲህ የዓለም ህዝብ ከግማሽ በላይ የሚሆነው የዓለም ህዝብ በዚህ ቦታ ላይ ነው የሚገኘው። ሪቨር ባዝንስ ኦፍ ደ ሞንሱን ኤዥያ በሚባለው አካባቢ ላይ ተጠጋግቶ ይኖራል ማለት ነው። in this area people practice intensive rice cultivation being supported by irrigation። እዚህ አካባቢ ያሉ ህዝቦች እንግዲህ የሚተዳደሩት በምንድን ነው? ሩዝ የሚባለውን ሰብል በማምረት ነው። most of the time irrigation ነው ወይም መስኖን በመጠቀም ሩዝን በማምረት የሚተዳደሩ ሰዎች የሚኖሩበት ኤሪያ ነው ማለት ነው። in this population cluster we find the following sub-regions okay። በሁለት ሪጅን ተከፍሎ እናገኘዋለን ይህን ቦታ ማለት ነው። የመጀመሪያው ኢስት ኤዥያ ሲሆን ኢስት ኤዥያ ማንን ይዛል? ጃፓን እና ቻይናን ይዛል። ቀጥሎ ያለው ደግሞ ሳውዝ ኤዥያ ሲሆን ኢንክሉዲንግ ኢንዲያ፣ ፓኪስታን ኤንድ ባንግላዴሽ የሚባሉ ቦታዎችን ይዛል። እንግዲህ እንደምታውቁት ቻይና በህዝብ ብዛቷ ቀዳሚ የምትባል ሀገር ነች። ያ ማለት ቻይና ውስጥ ከፍተኛ የሆነ የህዝብ ጥግግት አለ ማለት ነው። ከቻይና ቀጥላ ደግሞ ኢንዲያ ነች። ኢንዲያም ህዝቦቿ በቢሊየን የሚቆጠር ህዝብ ነው ያላት። ኦኬ ስለዚህ ሪቨር ባዚን ኦፍ ዘ ሞንሱን ኤዥያ የሚባለው በዓለም ላይ እጅግ በጣም ከፍተኛ የሆነ የህዝብ ጥግግት ከሚገኝበት ቦታዎች ቀዳሚውን ቦታ ይዛል ማለት ነው። ኔክስት ናይል ቫሊ ኦፍ ዲ አፍሪካ it has abundant alluvial soil deposit ኦኬ እዚህ አካባቢ ላይ እንግዲህ ከፍተኛ የሆነ የአፈር ዲፖዚሽን ወይም ክምችት ስላለ ሰዎቹ እዛ አካባቢ ላይ ይሰፍራሉ ማለት ነው። Peoples in this area are well known for both traditional and modern irrigation system. They are used to grow varied types of crops because of the favorable condition along the Nile Valley. Large number of people are found there. ኦኬ ለምሳሌ አሁን የናይልን ተፋሰስ
ይዘው የሚኖሩ ሰዎች ስፔሻሊ ኢጂፕቲያንን ብታዋቸው በናይል ወንዝ ዳር ላይ ነው የሚኖሩት። ያ ማለት ናይል ወንዝን በመጠቀም ኢሪጌሽንን በመጠቀም ኑሯቸውን መሰረት አድርገው የሚኖሩ ብዙ የተጠጋጉ ሰዎች የሚኖሩበት ኤሪያ which is called the Nile Valley of the Africa እንለዋለን ማለት ነው። እዚህ ላይ የሆነ ኬዝ ስተዲ አለን ስለ እስኪሞዎች የሚያወራ ነገር ነው። ሊኑዌት ወይም እስኪሞ ይባላሉ። በኮልድ ኤሪያ አካባቢ ወይም በኮልድ ዴዘርት አካባቢ የሚኖሩ ሰዎች ናቸው። The climate of tundra help us to understand why people do not live in the same numbers of all over the earth ይለናል። ያ ማለት ቱንድራ እንግዲህ አርክቲክ ኦሽን አካባቢ የሚገኝ ቦታ ነው ብለናል። በጣም ቀዝቃዛ ነው፣ ምንም አይነት ዛፍ የሚባል ነገር የለውም ብለን ከዚህ ቀደም ገልጸነዋል። So tundra is a region with a very small population because it is harsh climate. Okay, በጣም አስጠሊታ የሆነ የክላይሜት ኮንዲሽን ያለው። It is however interesting to study their way of life. These peoples are the Eskimos in Canada and Alaska and the Tungos, Chukchi and other peoples of the tundra in Siberia. ሳይቤሪያ የሚባል ኤሪያ አካባቢ ላይ የሚገኙ ህዝቦች ናቸው ባጭሩ። ኦኬ የሚኖሩት እንግዲህ በሃንቲንግ እና በፊሽንግ አማካኝነት ነው ኑሯቸውን መሰረት አድርገው የሚኖሩት ማለት ነው። ሰዎቹ እነዚህ ነው የሚመስሉት። የሚለብሱት ልብስ ራሱ እዚያ አካባቢ የሚኖር ቢር የሚባል እንስሳ አለ ማለት ነው። የእሱን ቆዳ ነው የሚጠቀሙት እንደ ልብስ አድርገው የሚጠቀሙት ማለት ነው። ኦኬ ሞስት ኦፍ ዘ ታይም የሚገኙት እንግዲህ በካናዳ አካባቢ ላይ ነው የሚገኙት። ካናዳ ወደ አርክቲክ ሾር አካባቢ ላይ ወይም ጫፍ አካባቢ ወደ ካናዳ ክፍል ላይ የሚገኙ ህዝቦች ናቸው። እጅግ በጣም ስፓርስሊ ወይም በትንሹ ነው የሚገኙት። እነዚህ የተጠጋጉ ህዝቦች አይደሉም ማለት። ኦኬ እንደምታዩት እዚህ ላይ ቢር አለ፣ ፖላር ቢር የሚባል የነዚህን ቆዳ ነው እንደ ልብስነት የሚጠቀሙት ቢኮዝ የአካባቢ እጅግ በጣም ቀዝቃዛ ስለሆነ ማለት ነው። በዚህ ዋይ ይኖራሉ ማለት ነው እነዚህ እስኪሞስ የሚባሉት ፒፕሎች ማለት ነው። ሌላው ቶፒካችን እንግዲህ ምንድነው? cause of the variation of population distribution። አሁን የህዝብ ስርጭቱ እንዲለያይ ያደረገባቸው ምክንያቶች ምን ምን ናቸው? What are the cause for the variation of population distribution in the world? So there are factors affecting population distribution. Simple. Population distribution in the world is extremely uneven. The major factor of affecting population distribution including the following. እንግዲህ የህዝብ ጥግግት በዓለም ላይ አንድ አይነት አይደለም። በጣም ስርጭቱ ማለት ነው በጣም የተለያየ ነው። አንድ ቦታ ላይ ደንስሊ ዲስትሪቢዩት ይሆናል፣ አንዳንድ ቦታ ላይ ደግሞ ስፓርስሊ ዲስትሪቢዩት ይሆናል ማለት ነው። ሶ እንደዛ የሚሆንባቸው የተለያዩ ምክንያቶች አሉ። ከነዛ ምክንያቶች መካከል የመጀመሪያው ፊዚካል ፋክተር እንለዋለን። ክላይሜት፣ ናቹራል ቬጂቴሽን፣ ሪሊፍ፣ soil and water supply are the major factor affecting population distribution. So those factors are called physical factor ይባላሉ። physical factor እነማን ናቸው? relief, soil and water supply። ኦኬ እነዚህ ነገሮች ከምን ይመደባሉ? ከፊዚካል ፋክተር ይመደባሉ። የመጀመሪያው ፊዚካል ፋክተር ክላይሜት ነው። ኦኬ climate, the natural vegetation, relief, soil and water supply ከፊዚካል ፋክተር ይመደባሉ። ስለዚህ የመጀመሪያው ፊዚካል ፋክተር ክላይሜት ነው። Some climatic elements such as moderate temperature and high and reliable rainfall are favorable for large population concentration. እንግዲህ የሆነ ክላይሜት በጣም የተመቻቸ ክላይሜት ወይም አየር ሁኔታ ካለ ከፍተኛ የሆነ የህዝብ ጥግግት ይኖራል ማለት ነው። On the other hand, extremely causes such as too cold climate or too dry climate are unfavorable for high population concentration. Instead, sparsely የሆነ population ይኖራል ማለት ነው። ያ ማለት
ኤሪያው እጅግ በጣም ሞቃት ከሆነ ወይም እጅግ በጣም ቀዝቃዛ ከሆነ የህዝብ ጥግግቱ በጣም አናሳ ነው። ያንን ቦታ ሰዎች አይወዱትም ማለት ነው። ሌላው ፊዚካል ፋክተር ደግሞ ሪሊፍ ነው። Landforms or reliefs also encourage or discourage large population distribution. Plains are much attractive for a large population concentration than rugged area ይለናል። እንግዲህ እኛ ሰዎች ከአባጣ ሰርባጣ ከሆነ ወይም ጎርባጣ ከሆነ ቦታ ይልቅ ሜዳማ ቦታ እንመርጣለን። ፕሌኑስ ወይም ሜዳማ የሆነ ቦታ ከጎርባጣና ሰርባጣ ቦታ የተመረጠ ስለሆነ እዚህ ቦታ ላይ ከፍተኛ የሆነ ጥግግት ሲኖረው እዚህ ጋር ደግሞ እጅግ በጣም አናሳ የሆነ ፖፑሌሽን እናገኛለን ማለት ነው። ሌላው ደግሞ availability of fertile soil and adequate vegetation cover. Fertility of soil and vegetation cover plays a big role for the concentration of large number of people in an area. Okay? አንድ አካባቢ ላይ እጅግ በጣም ፈርታይል ወይም ለም አፈር ካለ በአግሪካልቸራሉ ዘርፍ አብዛኛው ሰው በዛ ዘርፍ ስለሚተዳደር ብዛት ያለው ሰው እዛ አካባቢ ላይ ይሰፍራል ማለት ነው። But areas with infertile soil and without vegetation cover are less attractive for settlement. Okay? ስለዚህ እዛ አካባቢ ላይ ለመስፈር ወይም ኢንፈርታይል ለምነቱ በጣም የወረደ አፈር አለበት ኤሪያ ላይ ያሉ ህዝቦች እጅግ በጣም አናሳ ይሆናሉ ማለት ነው። ኦኬ ሌላው ደግሞ ሶሻል ፋክተር እንግዲህ ፊዚካል ፋክተር ነበር ስናይ የቆየን አሁን ደግሞ ሶሻል ፋክተር እናያለን። Stages of economic development, technological equipment, socio-political organization are results of the cultural variation. Okay? ኢኮኖሚክ ዴቨሎፕመንት ወይም የኢኮኖሚው እድገትን መሰረት አድርገው በቴክኖሎጂው ያለውን ኮንዲሽን በማየት ፖለቲካል ወይም በማህበራዊ ያለውን ነገር በማየት ኦኬ በእንደዚህ አይነት ሁኔታ የህዝብ ጥግግት ደንስ የሚሆን ከሆነና ስፓርስ የሚሆን ከሆነ ሶሻል ፋክተር እንለዋለን። War and civil unrest also affect the distribution of population. ለምሳሌ ሶማሊያ እና አፍጋኒስታን መውሰድ እንችላለን። በዚህ ሰዓት አሁን ሶማሊያ እና አፍጋኒስታን ከፍተኛ የሆነ ጦርነት የሚካሄድባቸው ኤሪያዎች ስለሆኑ እዛ አካባቢ ላይ ያለ ፖፑሌሽን በጣም ዝቅተኛ ነው። ለምን ከተባለ ከፍተኛ የሆነ መፈላቀል ይከሰታል። ሰዎች ከቦታ ቦታ ሙቭ ያደርጋሉ። ሰው በዛ ምክንያት sparsely የሆነ population distribution ይኖራል ማለት ነው። ኢቭን በአሁኑ ሰዓት ራሱ በራሽያ እና በዩክሬን መካከል በሚደረገው ውጊያ ዩክሬን ላይ ያሉ ህዝቦች ከዩክሬን እየወጡ ወደ ሌላ ቦታ ሙቭ እያደረጉ ማግሬት እያደረጉ ነው ማለት ነው። ስለዚህ ዩክሬን ላይ ያለው ፖፑሌሽን ዲስትሪቢዩሽን እያነሰ ይመጣል። So you can take this as an example. Regions that have well-developed transportation system such as river valley, mountain passes, and coastal area can be settled by many people. Okay? እነዚህ ነገሮች አሁን በትራንስፖርቱ ዘርፍ እጅግ በጣም የተመቻቸ ከሆነ ደስ የሚል ቦታ ከሆነ ከፍተኛ የሆነ የህዝብ ጥግግት ይኖራል ማለት ነው። The availability of mineral resources is also another major factor for settlement of a large number of people in a given place. Okay? እነዚህ ኮንዲሽኖች ከምን ይመደባሉ? ከሶሻል ፋክተርስ እንመድባቸዋለን ማለት ነው። አሁን ለምሳሌ ሶሻል ፋክተርስ የምንላቸው አብዛኞቻችን የኢትዮጵያውያን በየአመቱ ዲቪ ሎተሪ እንቆርጣለን ወደ አሜሪካ ለመሄድ ማለት ነው። ያ ማለት ምን ማለት ነው? አገራችን ኢትዮጵያን ከአሜሪካ ጋር ስናወዳደር አሜሪካ ላይ ያለው ሶሾ ኢኮኖሚክ ዴቨሎፕመንት፣ ቴክኖሎጂካል ኢኩፕመንቱ፣ ሶሾ ፖለቲካውን ስናየው እጅግ በጣም ሳቢና ማራኪ ስለሆነ አብዛኞቻችን ወደዛ መሄድ እንመኛለን። whereas አገራችንን ስናይ ደግሞ ኢኮኖሚካል ዴቨሎፕመንቱ በጣም አናሳ ነው። ቴክኖሎጂካል ኢኩፕመንቱ ዝቅተኛ ነው። ሶሾ ፖለቲካው በተለይ በፖለቲካው ዘርፍ ያለው እጅግ በጣም አደገኛ በመሆኑ የተነሳ
ምን እንሆናለን ማለት ነው? ወደ ሌላ ቦታ ለመሄድ ፍላጎት ስናሳይ እንታያለን ማለት ነው። ስለዚህ እነዚህ ምን ይባላሉ? ሶሻል ፋክተርስ እንላቸዋለን ማለት ነው። ሶ በእነዚህ ሶሻል ፋክተሮች ምክንያት ልክ አውሮፓ እና አሜሪካን ብትዋቸው ከፍተኛ የሆነ የህዝብ ጥግግት ወይም ደንስ የሆነ ፖፑሌሽን የያዙ ሀገሮች ናቸው ማለት ነው። ቢኮዝ ኦፍ ዶስ ሶሻል ፋክተርስ ማለት ነው። ሌላው ደግሞ ሊቭሊሁድ ኢን ዲፍረንት ፓርት ኦፍ ዘ ወርልድ። አሁን በዓለማችን ላይ ያሉ ህዝቦች ምን እየሰሩ ነው የሚተዳደሩት? መተዳደሪያቸው ምንድን ነው? The livelihood in different parts of the world include the following. የመጀመሪያው አግሪካልቸር ነው። እንግዲህ ግብርና የአብዛኛው የዓለም ህዝብ መተዳደሪያ ስራ ነው ማለት ነው። So agriculture is the most ancient form of livelihood for mankind. For nearly the whole of the human history, almost the entire human race has made its living agriculture. Okay? ግብርና እንግዲህ በዓለም ላይ ያለ ሀገር በሙሉ ግብርናን ይጠቀማል። whether it is traditional or modern ሊሆን ይችላል እንጂ የፈለገ የሰለጠነ ሀገርም ቢሆን ግብርናን ይጠቀማል። because ግብርና ለሰው ልጅ ህይወት እጅግ በጣም አስፈላጊ ስለሆነ ማለት ነው። Only since the Industrial Revolution, with its fast growth of urban population, has there been a significant decrease in the proportion of Earth's population directly dependent in the economic sense on domesticating plant and animals ይለናል። አሁን እንግዲህ በኢንዱስትሪያል ሪቮሉሽን ዘመን ልክ ድሮ ስንከተለው በነበረው የግብርና ወይም አግሪካልቸር ፕሮዳክሽን ሳይሆን እጅግ በጣም ዘመን ባለው ዋይ መከተል የጀመርነ ከመቼ ጀምሮ ነው? ከኢንዱስትሪያል ሪቮሉሽን ጀምሮ ነው። ምክንያቱም ከዛ በኋላ ምን መጠቀም ጀመርን? ኢንዱስትሪ መር የሆነ ኢኮኖሚን መጠቀም ጀመርን ማለት ነው። ጀመርን ስል እኛ አፍሪካውያንን ሳይሆን ሞስት ዴቨሎፕድ የሆኑ ሀገሮች ኢንዱስትሪያል ሪቮሉሽን ከመጣ በኋላ ኢንዱስትሪ መር ኢኮኖሚ መጠቀም ጀምረዋል ማለት ነው። ሶ አግሪካልቸራቸውም እጅግ በጣም በዘመነ ዋይ መጠቀም ጀምረዋል ማለት ነው። ምን ማድረግ ጀመሩ? ፕላንት እና አኒማልስን ዶሜስቲኬትድ ማድረግ ጀምረዋል ይለናል ማለት ነው። but in the broadest sense, agriculture is still the most basics of the world's principal form of production. And it is certainly is by far the most widely spread. Okay? So በአጠቃላይ እንግዲህ አሁንም ቢሆን አግሪካልቸር ለዓለም ኢኮኖሚ እጅግ በጣም ወሳኝ የሆነና ለብዙ ሰዎች መተዳደሪያ የሆነ ምንድነው ማለት ነው? ሊቭሊሁድ ነው ማለት ነው። So agricultural land is likewise the most fundamental of the world's resource ይለናል ማለት ነው። Between the half and two-thirds of the Earth's population continue to be tiller and herder. This agricultural population may be divided into two groups of unequal size. The large group lives in the developing part of the world, which as yet has not been greatly affected by the Industrial Revolution. Such population of the developing world is composed of chiefly subsistence farmers who produce food largely for their own family. But contrast the smallest group living in the region, which has been profoundly influenced by the Industrial Revolution. ኦኬ አሁን እንግዲህ አብዛኛውን ጊዜ በግብርና ዘርፍ የሚተዳደሩት በማደግ ላይ ያሉ አገሮች ወይም ዴቨሎፒንግ ካንትሪዎች ናቸው። ሌሎቹ ግን በኢንዱስትሪያል ሪቮሉሽን የተጠቁት ምንድነው የሚያደርጉት? ኢንዱስትሪ መር የሆነ ኢኮኖሚ ስለሚከተሉ አብዛኛው ላይፋቸው በግብርና አይደለም ማለት ነው። ኦኬ so this small group comprise farmers who are engaged mainly in the commercial agriculture. They produce for markets and their exchange farm products for industrial goods and service. Industry cannot exist without commercial agriculture ይለናል ማለት ነው። ሶ እንደ አጠቃላይ ከዚህ ምንድነው የምንረዳው? አግሪካልቸር
አንዱና ዋነኛው ሊቭሊሁድ ነው። በዓለም ህዝብ ላይ ተፈላጊነት ያለው እና ወሳኝ የሆነ መተዳደሪያ ስራ አግሪካልቸር ወይም ግብርና እንደሆነ ልናውቀው ይገባል። ለምሳሌ የእኛን ሀገር ብንወስድ 85% የሚሆነው የኢትዮጵያ ህዝብ የሚተዳደረው በግብርና ነው። ኦኬ፣ ስለዚህ እጅግ በጣም ወሳኝ የሆነ የስራ ዘርፍ ነው ማለት ነው። ሁለተኛው ደግሞ ማኑፋክቸሪንግ ነው። Manufacturing, the processing of raw material and assembling of the component of more complex product are both termed as manufacturing እንለዋለን። ማኑፋክቸሪንግ ማለት እንግዲህ ምን ማድረግ ነው? ሮ ማቴሪያሉን ፕሮሰስ አድርገን አሴምፕል አድርገን ወደሆነ ጠቃሚ ወደሆነ ነገር የመቀየር ያ ጠቃሚ ነገር ፕሮዳክት እንለዋለን። ስለዚህ ወደዛ ቼንጅ የማድረግ ሂደት which is called manufacturing ይባላል ማለት ነው። which is an important aspect of modern civilization። እንግዲህ ማኑፋክቸሪንግ በዋናነት የሚሰራው ወይም የሚተገበረው በጣም ዘመናዊ የሚባሉ ሀገሮች አካባቢ ላይ ወይም የሰለጠኑ ወይም ሲቪላይዝድ የሆኑ ሀገሮች ላይ የሚተዳደሩበት ሊቭሊሁድ ናቸው ነው ማለት ነው። In the most highly developed area of the world, great proportion of the population earn their living from manufacturing. In developing area, nevertheless, manufacturing is an essential activity in most inhabited place. So, manufacturing እንግዲህ whether the country is developed or developing የሚሆን እንደ ሊቭሊሁድ ይጠቀሙበታል። ግን ሬቱን ስናየው ዴቨሎፕድ የሆኑ ሀገሮች በከፍተኛ ሁኔታ ሲጠቀሙበት ዴቨሎፒንግ ላይ ግን ስቲል ገና እየተሞከረ ያለ የስራ ዘርፍ ነው ማለት ነው ማኑፋክቸሪንግ። The process of raw material has been carried out for thousands of years, and during most of that time it has taken place in a home on what can be called subsistence level. Gradually, specialization evolved and family until began to process more than they need so they could tell their surplus or traders to for the surplus of the other ይለናል። ያ ማለት ነው እንግዲህ በማኑፋክቸሪንግ ዘርፍ ማምረት ነው የሆነን ነገር። ማኑፋክቸሪንግ ማለት ማምረት ነው። ሮ ማቴሪያል ያስፈልጋል። ያን ሮ ማቴሪያል የሆነ ኢንዱስትሪ ውስጥ በማስገባት ወደ ሌላ ፕሮዳክት በመቀየር ወደ ንግድ ዘርፍ ማስገባትም ጭምር ያካትታል። ለምሳሌ ማኑፋክቸሪንግ ስንል የተለያዩ ፋክተሪዎችን የተለያዩ ኢንዱስትሪዎችን ያካትታል። እዛ ውስጥ የሚሰሩ ስራዎች ናቸው በአጠቃላይ እንበልና ፓስታ እና ማካሮኒ እንውሰድ። ለምሳሌ ፓስታ ከስንዴ ሊሆን ይችላል የሚሰራው፣ ማካሮኒም እንደዛው። ግን የተመረተው የፓስታ ወይም የማካሮኒ የተመረተው ኢንዱስትሪ ውስጥ ነው ወይም የሆነ ፋብሪካ ውስጥ ነው የተመረተው። ሶ ያን ምን እንለዋለን? ማኑፋክቸሪንግ እንለዋለን ማለት ነው። ቢኮዝ የሆነን ሮ ማቴሪያል ተጠቅመን ወደ ሌላ አዲስ ፕሮዳክት ቀይረነዋል። እንደዚህ አይነት አሰራር የሚሰሩ ሰዎች እነማን ናቸው? የበለጸጉ ሀገራት ላይ የሚኖሩ ሰዎች ናቸው። ኦኬ ሶ manufacturing industry of all kind probably occupies about 1/5 of the world's labor force and consume nearly half of the available animate energy ይለናል። ሰው እንግዲህ 1/5 የሚሆነው የዓለማችን ህዝብ የሚተዳደረው በማኑፋክቸሪንግ ኢንዱስትሪ ውስጥ እንደሆነ ልንረዳ ያስፈልጋል ማለት ነው። ሌላኛው ደግሞ ትራንስፖርቴሽን ኤንድ ትሬድ ነው። Transportation and trade. Transportation involves the movement of people or goods from one place to the other. Okay? Transportation እንግዲህ ወይም ትራንስፖርት የምንለው ነገር ሰዎች ሊሆኑ ይችላሉ ወይም ሸቀጥ ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል ከቦታ ቦታ ማንቀሳቀስ ማለት ነው። The several type of transportation system either railway ሊሆን ይችላል፣ highway ሊሆን ይችላል፣ ship, aircraft, pipeline, okay, even airplane ሊሆን ይችላል። Plus the media mass communication including telephone,
telegraph, radio, television, email, internet, postal system, publication together provides the the circulation which is an essential to the modern society ይለናል። በአጠቃላይ እንግዲህ ትራንስፖርቴሽን የሚጠቃለለው በማን ነው? የሚያጠቃልለው ማለት ነው ሬልዌይን፣ ሃይዌይን፣ ሺፕ፣ ኤርክራፍት፣ ፓይፕላይን እነዚህን ልክ ለምሳሌ ፒፕል ወይም ጉድ ሊሆን ይችላል። ጉድ ሳይምን እነሱን ነገሮች ከቦታ ቦታ ለማንቀሳቀስ የምንጠቀምባቸው ናቸው። ሚዲያ ማስ ኮሚኒኬሽን የምንለው ደግሞ መረጃን ትራንስፖርት ለማድረግ ወይም ትራንስሚት ለማድረግ የምንጠቀምባቸው ናቸው። ላይክ እነ ቴሌፎን፣ ቴሌግራም፣ ሬዲዮ፣ ቴሌቪዥን፣ ኢሜይል፣ ኢንተርኔት፣ ፖስታል ሲስተም ምናምን የምንላቸው ነገሮች ኢንፎርሜሽን ትራንስሚት ልናደርግባቸው የምንችላቸው ነገሮች ናቸው ማለት ነው። ኤኒሃው ትራንስፖርቴሽን ኤንድ ትሬድ ወይም በትራንስፖርቱና በንግዱ ዘርፍም የሚተዳደሩ እጅግ በጣም ብዙ የዓለም ህዝቦች አሉ። So it has been said that dominant economic fact of our modern industry and scientific age is the development of cheap, fast and effective transportation and communication. ስለዚህ የነዚህ ነገሮች መኖር አሁን ለደረስንበት የቴክኖሎጂ ደረጃ እንድንደርስ አድርገውናል ማለት ነው። So as we have seen, active transportation and communication sector is very wide. As a result, very large number of people are making their livelihood by engaging themselves in one of the sectors all over the world. ያ ማለት እንግዲህ ትራንስፖርቴሽን ኦር ኮሚኒኬሽን ሲስተሙ በዚህ በዘመናዊ ዘመን ወይም በዚህ በሞደርን በሚባለው ዘመን ውስጥ እጅግ በጣም ትልቅ ቦታ የሚሰጣቸውን አስፈላጊ ስለሆኑ ብዙ ሰዎች በዛ ውስጥ ይሳተፋሉ ማለት ነው። ለምሳሌ በትራንስፖርቴሽን ምናልባት ሺፈር ሊሆን ይችላል። የሆነ ሰው የራሱ የሆነ መኪና ሊገዛ ይችላል። የራሱ ሺፕ ሊኖረው ይችላል። የራሱ ፕሌን ሊኖረው ይችላል። ኦኬ። እንዲሁም በኮሚኒኬሽኑ ዘርፍ ደግሞ የራሱ የሆነ የኮሚኒኬሽን ሚዲያ ተጠቅሞ ምን ሊል ይችላል? ሊተዳደር ይችላል ማለት ነው። ስለዚህ ትራንስፖርቴሽን አንዱ ዋይ ነው። ሌላኛው ትሬድ ነው። Trade or commerce exists because of the desire of an individual and countries having different goods for exchange. Okay? አሁን ትሬድ ወይም ንግድ ያስፈለገበት ምክንያት ምንድነው? የሆነ ኤሪያ ላይ የሆነ ሸቀጥ ሲኖር ሌላ ቦታ ላይ ደግሞ የዛ ስካርሲቲ ወይም እጥረት ይገጥማል። በተቃራኒው ያኛውም ሌላ ይፈልጋል። ያ ማለት መፈላለግ አለ ማለት ነው። ያንዱን ፕሮዳክት ያኛው ሀገር ይፈልገዋል፣ ያንዱን ፕሮዳክት የኛው ሀገር ይፈልገዋል። ስለዚህ ሁለቱን ሀገሮች የሚያገናኝ አካል ነጋዴ እንለዋለን ወይም መርቻንት ያስፈልጋል ወይም በትሬድ ዘርፍ የሚሳተፍ ሰው ያስፈልጋል ማለት ነው። So in modern society organized as they are around regional specialization, exchange is an absolute necessity. ስለዚህ እነዚህን ነገሮች ኤክስቻንጅ ማድረግ እጅግ በጣም አስፈላጊ። ለምሳሌ ሀገራችን ላይ ኢምፖርት የሚደረገውን ነገር ኤክስፖርት የሚደረገውን ነገር ስታው እጅግ በጣም ብዙ ነው። ስፔሻሊ ኢምፖርት የሚደረገው ሸቀጥ ስታውት በየሱቁ የምታዩት እያንዳንዱ ፕሮዳክት ሀገራችን ላይ የተመረተ ሳይሆን ከውጭ ኢምፖርት የተደረገ ነው። ኢምፖርት ተደርጎ መጥቶ ደግሞ ለሶሳይቲው የሚደርስ በምንድን ነው? በንግድ ነው ወይም በነጋዴው አማካኝነት። ስለዚህ ይህ ለብዙዎች የስራ ዕድል የፈጠረው ወይም ለብዙዎች መተዳደሪያ ወይም ሌቭሊሁድ የሆነ ዘርፍ ነው ማለት ነው ትሬድ። So at present time, at least contrast in the kind and stage of economic development of the nation and region seems to be a single most important base of trade. There are two forms of trade. Trade that crosses international boundary, which is foreign trade, and trade which takes place within a country or domestic trade. Okay, so foreign trade እና domestic trade አገር አቋራጭና ዓለም አቀፋዊ የሆነ ትሬድ እንለዋለን። ለምሳሌ አምጪ ወይም አከፋፋይ የሚባሉ አሉ። ለምሳሌ አስመጪ ማለት ነው። አስመጪ ማለት
ኢንተርናሽናል ነጋዴዎች ናቸው። ለምሳሌ ሀገራችን ኢትዮጵያ ላይ ብንወስድ ወይ ከቻይና ሊሆን ይችላል፣ ወይ ከዱባይ ሊሆን ይችላል፣ ወይም ከሆነ ኤሪያ አስጭኖ አምጥቶ አገር ላይ በጅምላ የሚያከፋፍል ሰው ምን ይባላል? ፎሪን ትሬድ ይባላል። እንደዚህ አይነት ሰው ወይም እንደዚህ አይነት ንግድ። ዶሜስቲክ የምንለው ደግሞ ከአንድ የሀገሪቱ ክፍል ወደ ሌላ የሀገሪቱ ክፍል በማጓጓዝ የሚነግድ፣ ለምሳሌ ከአዲስ አበባ ወደ ሌሎች የክልል ከተሞች ወስዶ የሚያከፋፍል ወይም የሚሸጥ የሚለውጥ ኤክስቻንጅ የሚያደርግ ከሆነ ምን እንለዋለን? ያንን ዶሜስቲክ ትሬድ እንለዋለን። So once again, many people in the world are making their living by involving themselves either in the domestic trade or foreign trade or both. እነዚህም ሁለቶችን ወይ አንዱን ወይ ሁለቶችን በመጠቀም ስራውን ሊሰራ ይችላል ማለት ነው የሆነ ሰው። ስለዚህ ትሬድ አልሶ አንዱና ዋነኛው ሌቭሊሁድ ነው ማለት ነው። ሌላኛው ደግሞ እና ዋናው ቶፒካችን ሜጀር ሪሊጅን ኢን ዘ ወርልድ ይለናል። አሁን ስለ ሃይማኖት እናወራለን። ኦኬ፣ ስለ ሃይማኖት ወይም ስለ እምነት የምናወራበት ቶፒክ ላይ ደርሰናል። the following are the major religion of the world። ለምሳሌ ጁዲዝም የሚባል አለ፣ ሂንዱይዝም፣ ቡዲዝም፣ ሽንቶይዝም፣ እስላም ኤንድ ክርስቲያኒቲ የሚባሉ በዓለም ላይ ሜጀር የሚባሉ እጅግ በጣም ብዙ ተከታይ ያላቸው የእምነት ወይም የሃይማኖት አይነቶች ናቸው። የመጀመሪያው ጁዲዝም ይባላል። ኦኬ፣ ጁዲዝም is a religion of the Jewish or Israelites ይባላሉ። እንግዲህ ብዙ ጊዜ ጀዊሾች ወይም አይሁዶች የሚከተሉት እምነት which is called ጁዲዝም ወይም ጁዳይዝም ምን ማለት ነው? አይሁዲዝም ማለት ነው። የአይሁድ እምነት ማለት ነው። አይሁዶች እንግዲህ ወይም ጀዊሾች ወይም በአሁኑ ጊዜ እስራኤሎች የምንላቸው የሚከተሉት እምነት ጁዳይዝም ይባላል። ኦኬ፣ it is the oldest religion in the world። በጣም በእድሜ ትልቅ የሚባል እምነት። Judaism teaches the belief in one God. The teaching of Judaism is based on the first 5 books of the Bible known as Torah የሚባል የመጽሐፍ ቅዱስ ክፍል አለ ማለት ነው። በዛም አማካኝነት ነው አይሁዶች ትምህርታቸው የሆነው ማለት ነው። ኦኬ፣ ስለዚህ አይሁዶች እጅግ በጣም በእድሜ ጠገብ የሆነ እምነት፣ ረጅም ዓመት የቆየ በእግዚአብሔር መኖር የሚያምኑ ወይም በአምላክ መኖር የሚያምኑ፣ በአሁኑ ሰዓት አይሁድ የሚባሉት ሞስት ኦፍ ዘ ታይም እስራኤሎች እንደሆኑ ያስረዳናል ማለት ነው። ሌላኛው ደግሞ ሂንዱይዝም የሚባል እምነት አለ። Hinduism is a major religion of India. It is one of the oldest living religion in the world. ሂንዱይዝም ደግሞ በኢንዲያ ውስጥ የሚመለክ የሃይማኖት አይነት ሲሆን በዓለም ላይ ልክ እንደ ጁዲዝም በጣም ኦልደስት የሚባል እና የቆየ እምነት ነው። ሂንዱይዝም has no single book of doctrine። ኦኬ፣ እንግዲህ በሂንዱይዝም እንደዚህ ነው የሚል ህግ የተጠቀሰ በመጽሐፍ ላይ የተጻፈ ነገር የለም ማለት ነው። ያ ማለት እንደዚህ ተብሎ የተጻፈ አንድ ህግ ራሱ የለም ይለናል። it teaches that the soul never die የሚል ግን ትምህርት ያስተምራል። ያ ማለት የሰው ልጅ ነፍስ አትሞትም። የሰው ልጅ ሲሞት፣ የሰው ልጅ ስጋ ሲሞት ነፍስ ትወለዳለች ይላል። በማን? በሂንዱይዝም እምነት ማለት ነው። when the body dies ይለናል the soul is reborn። ኦኬ፣ ስለዚህ ልክ አንድ ሰው እንደሞተ ስጋው እንደሞተ ምኑ ትወለዳለች ይላል? ነፍሱ ትወለዳለች ይላል ማለት ነው። በማን እምነት? በሂንዱይዝም እምነት ማለት ነው። This continuous process of rebirth is called reincarnation ይባላል። reincarnation ያ ማለት ልክ ስጋ ሲሞት ነፍስ ትወለዳለች ብሎ የሚያስብ እምነት which is ምን ይባላል? ኢንካርኔሽን ፕሮሰሱ ነው። ኮንቲነስ ፕሮሰሱ ነው reincarnation የሚለው ማለት ነው።
እንግዲህ እዚህ ላይ እንደምታዩት የህንዱ ጣዖት አለ። ይህ ጣዖት እንግዲህ ሂንዱይዝም የሚያመልኩት ወይም በሂንዱይዝም እምነት ውስጥ ያሉ ሰዎች የሚያመልኩት ጣዖት ነው ማለት ነው። ሌላኛው ደግሞ ቡዲዝም ነው። ቡዲዝም was founded in India by ቡድሃ ሲድዳታ ጎተማ በሚባል ሰው ነው እንግዲህ በ500 ቢሲ የተመሰረተው ማለት ነው። ኦኬ ከክርስቶስ ልደት 500 ዓመት በፊት የተመሰረተ እምነት ነው ማለት ነው። So his follower called him ቡድሃ ይሉታል። እንግዲህ የእምነቱን መስራች ነው ቡድሃ ብለው የሚጠሩት ወይም ሲድዳታ ጎተማን ቡድሃ ብለው ይጠሩታል። which means enlightened one የበራለት የተገለጸለት እንደማለት። according to Buddha, life was continuing process of death and rebirth ምን ማለት ነው እንግዲህ በቡድሃ እምነት ህይወት የሚቀጥል ቀጣይነት ያለው ኢንድለስ ነው ባጭሩ ኢንድለስ። okay he opposed the Hindu worship of many gods. so በሂንዱይዝም እምነት ብዙ ጋዶችን ወይም ብዙ ጣዖቶችን ማምለክ የተከለከለ ነው ማለት ነው። Buddhism spread to China, Japan, Korea, okay, Cambodia, Laos, Myanmar, Thailand and Vietnam. እነዚህ ሀገሮች እንግዲህ የቡድሂዝም እምነት ተከታዮች ናቸው አብዛኞቹ። Buddhism has a large number of followers in Tibet, Nepal and Sri Lanka እንዲሁም በሞንጎሊያ አካባቢ ላይ ከፍተኛ የሆነ ተከታይ ያለው የእምነት አይነት ነው ማለት ነው። የቡድሂዝም እንግዲህ ሲምቦሉ ይሄ ነው። ሲምቦል ኦፍ ቡድሂዝም ይሄ የምታዩት ግዙፍ የሰው ምስል የመሰለ ጣዖት የሚመስል ነገር አለ። ሰው ሲምቦል ኦፍ ቡድሂዝም ይሄ ነው። ይሄ ሲምቦል አለ ማለት እዚህ አካባቢ ያሉ ሰዎች የቡድሃ እምነት ተከታዮች ናቸው ማለት ነው። ኦኬ ስለዚህ የሲምቦል የቡድሃ እምነት ተከታዮች የሚያመልኩበት ቦታ እንደሆነ ሊታወቅ ይገባል። እስር ላይ እንደምታዩት እንደ ህንፃ አይነት ነው፣ ቤት ነገር አለው ማለት ነው። ሰዎቹ እዚህ ሄደው ነው አምልኮታቸውን የሚገልጹ ማለት ነው። ሌላው ደግሞ ሽንቶይዝም የሚባል እምነት አለ። ሽንቶይዝም is the oldest living religion of Japan. The word Shinto in Japan means the way of gods ይለናል። እንግዲህ ሽንቶይዝም አሁንም ጃፓን ውስጥ ያለ እምነት ቢሆንም ዋናው እንትኑ ከጣዖት ጋር የተገናኘ ነገር ነው። ኦኬ አሁን እዚህ ላይ ማወቅ ያለባችሁ ጋድ ተብሎ እና ጎድ ተብሎ ሲጻፍ የተለያየ መሆኑን። ጋድ ተብሎ ሲጻፍ ካፒታል ጂ ነው። ጎድ ሲሆን ደግሞ ስሞል ጂ ነው። ስሞል ጂ ተሆነ ጣዖት ማለት ነው። ካፒታል ጂ ተሆነ ደግሞ አምላክ ነው ወይም እግዚአብሔር የምንለው ማለት ነው። This religion promotes worship of many gods. ልክ አሁን እዚህ ጋር እንግዲህ እላይ ያየነው አንድ የቡድሂዝም እምነት ስናይ ምን ይለናል? He opposed the Hindu worship of many gods. ሂንዶች የተለያየ ጋድ ወይም ጣዖት እንዳያመልኩ ይቃረናል ወይም ይከለክላል ይላል በሂንዱይዝም። በሽንቶይዝም ግን ምን ይላል? ፕሮሞት ነው የሚያደርገው። ኦኬ the religion promotes worshiping of many gods. በተለያዩ ጣዖቶች የማምለክ መብት አለህ ወይም ፕሮሞት ያደርጋል ወይም ይገፋፋል ወይም ይፈቅዳል ማለት ነው። It does not believe in life after death. በሽንቶይዝም እምነት የሰው ልጅ ከሞተ ሞተ ነው። ከሞት በኋላ ላይፍ የለም። Okay? According to Shintoism, the son of goddesses was the ancestor of Japan's royal family. አሁን እንግዲህ በሽንቶይዝም እምነት መሰረት የፀሐይ አምላክ የሚባለው ልክ በጃፓን ውስጥ ይኖሩ የነበሩ በድሮ ጊዜ ይኖሩ የነበሩ የጃፓን መኳንንቶች ከዛ እንደተገኙ ነው የሚያምነው ማለት ነው እምነቱ ሽንቶይዝም የሚባለው። ኤኒዌይስ በምን ማመን ነው? በጣዖት ከማመን ጋር የተገናኘ እምነት ነው ማለት ነው ሽንቶይዝም። ሌላኛው ደግሞ እስላም የሚል እምነት አለ። እስላም
Islam is the religion based on the teaching of Prophet Muhammad. Muhammad was born in Mecca in about 570 AD. እንግዲህ የእስልምና እምነት ደግሞ መሰረቱን ያደረገው በነብዩ መሐመድ አስተምሮ መሰረት ነው። ነብዩ መሐመድ መካ የሚባል ወደ ሳውዲ አረቢያ አካባቢ የሚገኝ ቦታ ላይ ወይም አረቡ ክፍል ውስጥ መካ ከተባለ ቦታ ላይ በ570 ዓመተ ምህረት ተወለዱ። ኦኬ at the age of 40 ወይም በ40 ዓመታቸው ሙሐመድ began preaching the worship in only one God or Allah. ኦኬ ስለዚህ ሙሐመድ ምንድነው ያደረጉት? በ40 ዓመታቸው አንድ አምላክ አለ እያሉ ማስተማር ነው የጀመሩት። ኦኬ ስለዚህ መሰረቱን ያደረገው በፕሮፌት መሐመድ አስተምሮ መሰረት ነው። The tribe is called Quraysh, controlled Mecca and opposed Muhammad. እንግዲህ እዚህ ጋር ይሄን ነገር ልበላችሁና የሚጨመር ነገር ካለ ልጨምር። When the Quraysh tribe is tried to kill Muhammad, he escaped to the town of Medina in 622 AD. Muhammad's journey from Mecca to Medina is called Hijra ይባላል። አሁን እዚህ ላይ እንግዲህ ምንድነው የተከሰተው? ነብዩ መሐመድ የእስልምና እምነትን ሲመሰርቱ የእስልምና እምነት ከመመስረቱ በፊት እዛ አካባቢ ይኖሩ የነበሩ ሰዎች የሚተዳደሩት ጣዖት በመሸጥ ነበር ይላል። በአንድ አምላክ እመኑ የሚል አስተምሮ ሲመጣ እነዛ ጣዖት የሚሰሩ ሰዎች የኢኮኖሚ ምንጫቸው ሊደርቅ እንደሆነ ሲያውቁ ነብዩ መሐመድን ተቃወሙት። ምክንያቱም ሰዎቹ በአምላክ መኖር የሚያምኑ ከሆነ ጣዖት የሚገዛ አካል አይኖርም። ስለዚህ ጣዖት አልገዙም ማለት እነዛ ቁራይሽ የሚባሉ ሰዎች ምን አደረጉ ማለት ነው? ወይም እነዛ ትሬቦች ስራቸው ተስተጓጎለ ወይም ኢኮኖሚያቸው ተቃወሰ ማለት ነው። ሰው ምን አደረጉ? ሙሐመድን ኦፖዝድ አደረጉ። ከዛ በኋላስ ለመግደል ሙከራ አደረጉ። ለመግደል ሙከራ በሚያደርጉበት ጊዜ ፕሮፌት መሐመድ ወዴት ሙቭ አደረጉ? ወደ መዲና በ622 ዓመተ ምህረት ማለት ነው። ዴን ይህ ጉዞ ምን ይባላል? ሂጅራ ይባላል። ሂጅራ ኦኬ The journey of Prophet Muhammad from Mecca to Medina is called Hijra. So, the Islamic calendar starts from the date of Hijra, which took place in 622 AD. ስለዚህ በእስላሚክ አቆጣጠር ወይም የእስላማዊ የዘመን አቆጣጠር የሚጀምረው በሂጅራ ነው። ያ ማለት ከመቼ ጀምሮ ነው አንድ ብለው የሚጀምሩት? ከ622 ዓመተ ምህረት ጀምረው አንድ ተብሎ ይጀመራል ማለት ነው። ሌላው ደግሞ ሙሐመድ died in 632 AD. ኦኬ መጨረሻ ላይም ነብዩ መሐመድ መቼ ሞቱ ይላል? በ632 ዓመተ ምህረት ሞቱ። After his death, Islamic religion spread into the Middle East of Northern Africa and Spain. ከዛ በኋላ ምንድን የሆነው? በሚድል ኢስት በኖርዝ አፍሪካ እና በስፔን አካባቢ ይህ እምነት በኃይለኛው ተስፋፋ። አንድ ነገር እዚህ ላይ ልጨምር። ልክ ነብዩ መሐመድ ይህን እስላም የሚባለውን እምነት ከመሰረቱ በኋላ ከፍተኛ የሆነ ተቃርኖ እዛ አካባቢ ላይ ሲገጥማቸው ጉዟቸውን ወዴት ነው ያደረጉት? ወደ ድሮዋ ኢትዮጵያ ወይም ወደ አክሱም ጉዟቸውን አደረጉ ይላል። ከዛ በኋላ አክሱም ላይ የአክሱም ንጉስ ምንድነው ከየት ነው ሳይል ለ15 ዓመታት ያክል በሰላም ተቀምጠው ከዛ በኋላ ተመልሰው ወደ መጡበት ሲሄዱ ሰላማዊ የሆነ አቀባበል ተደርጎላቸው እምነቱ ተስፋፍቶ ጠበቃቸው ይላል። በዛም ምክንያት የእስላም እምነት ሲስፋፋ ያ ማለት ኢስላሚክ ሪሊጅን በብዛት የተስፋፋው ጂሃድ በሚባል ጦርነት ነው ይላል። ስለዚህ እሱ አይነት ጦርነት በሌሎች ዓለማት ክፍል ላይ ሲደረግ ኢትዮጵያ ላይ ወይም ሀበሾች ላይ አልተደረገም። ቢካውዝ ለምንድነው? ነብዩ መሐመድ ኢትዮጵያ ላይ ለ15 ዓመታት ያክል በሰላም ቆይተው ስለነበረና
ሀበሾችን እንዳትወጉ ብለው አዝዘው ስለነበረ ነው የሚል ታሪክ አለ። Okay, so Islam is the second largest religion in the world. በዓለማችን ላይ እንግዲህ በቁጥር ሁለተኛ ደረጃን የሚይዘው ማለት በተከታይ ብዛት ሁለተኛ ደረጃ ላይ የሚቀመጠው Islamic religion ነው ማለት ነው። Nowadays, Muslims live in every country in the world. More than half of the world's Muslims live in South and Southeast of Asia. Okay, በኤዥያ በሳውዝ እና ሳውዝ ኢስት ያ ማለት በኢንዶኔዥያ፣ ኢንዲያ፣ ባንግላዴሽ፣ ፓኪስታን have a largest Muslim population. The Muslim living in the Middle East counts for 1/4 of the total follower of the Islam ማለት ነው። ሶ አጠቃላይ እንግዲህ ሞስት ታይም የአረቡ ክፍል የሚባለው ሳውዲ አረቢያ የሚባለው የመን፣ ኢንዶኔዥያ፣ ባንግላዴሽ የሚባሉ ኤሪያዎች በብዛት ምንድናቸው? የእስላም ብዛት ያለው እስላም የሚኖርበት ኤሪያ ነው ማለት ነው። ሶ ስለዚህ ሪሊጅን እንግዲህ ስለ አጠቃላይ ስለ ሪሊጅን 9ኛ ክፍል ይመስለኛል በሰፊው ስላለ እዛ የምትማሩት ይሆናል ማለት ነው። ሌላኛው ደግሞ ክርስቲያኒቲ ነው። Christianity is a religion based on the life of teaching of Jesus Christ, who was born in Bethlehem, Palestine in the 1st AD. Palestine was then ruled by Romans ይለናል። እንግዲህ ወደ ክርስትና እምነት ስንመጣ ደግሞ ክርስትና የተመሰረተው በኢየሱስ ክርስቶስ አስተምሮ ነው። ኢየሱስ ክርስቶስ የተወለደው በቤተልሔም ከድንግል ማርያም ነው የተወለደው። እንግዲህ መቼ ነው የተወለደ? በአንድ ዓመተ ምህረት ነው። በአንድ ዓመተ ምህረት ማለት ዘመንም እየተቆጠረ ያለ እስካሁን አሁን እዚህ ላይ ለምሳሌ 632 ኤዲ ስል የነበረ በ622 ስል የነበረ ላይም እንደምታዩት በ570 እንዲሁም የተለያዩ 500 ቢሲ የሚባሉ እዚህ መጽሐፍ ላይ አጠቃላይ ያሉ መቁጠሪያዎች በኢየሱስ ክርስቶስ ልደት መሰረት ተደርጎ የተቀመጡ ቁጥሮች ናቸው። ያ ማለት ኢየሱስ ክርስቶስ ከመወለዱ ከዛ ዓመት በፊት ኢየሱስ ክርስቶስ ከተወለደ በኋላ ከዚህ ጊዜ ጀምሮ እያልን በኢየሱስ ክርስቶስ ልደትና ቅድመ ልደት እያልን ዘመናትን እየቆጠርን ያለንበት ያመላክታል ማለት ነው። ስለዚህ በአንድ ዓመተ ምህረት የሚለው ራሱ የሰው ልጅ ምህረት ከተደረገለት ጊዜ አንስቶ እንደማለት ነው። ምህረት ተደረገ ማለት ኢየሱስ ክርስቶስ ተወለደ የሚለውን ነገር ያመላክታል ማለት ነው። ኤኒሃው ኢየሱስ ክርስቶስ የተወለደው በቤተልሔም ውስጥ ነው። ቤተልሔም እንግዲህ የፓለስታይን ወይም በፓለስታይን እና በእስራኤል አሁን የሁለቱም ዋና ከተማ ሆና ነው የምታገለግለው። እዛ ቦታ ላይ ነው የተወለደ። በኋላም ፓለስታይን በማን ቁጥጥር ውስጥ ዋለ ይላል? በሮማዎች ቁጥጥር ውስጥ ዋለች ይላል ማለት ነው። So Christian believed in one God and that he created the universe. ልክ አሁን ከላይ ብዙ እምነቶችን አይተናል። አብዛኞቹ በጣዖት ነው የሚያምኑት። ነገር ግን ጁዲዝም የሚባለው እና እስላም የሚባለው እንዲሁም ክርስቲያኒቲ የሚባሉት የሚያምኑ በጋድ ነው። ኦኬ፣ ያ ማለት ይህን ዩኒቨርስ የፈጠረው አንድ አምላክ አለ በሚል እምነት ላይ መሰረት አድርገው ነው የሚያምኑት። እነዚህ ሶስቱ ጁዲዝም፣ እስላሚክ እንዲሁም ክርስቲያኒቲ ሶስቱ የአብርሃም እምነቶች ይባላሉ። ኦኬ፣ ሶ በምንድን ነው የሚያምኑ? በፈጣሪ መኖር ያምናሉ ማለት ነው ሶስቱም። ስለዚህ ወደዚህ ወደ ዋና ወደ ክርስቲያኒቲ ስመጣ ክርስቲያኒቲ believed in one God and that he created the universe. ይህን ዩኒቨርስ የፈጠረ አንድ አምላክ አለ ብለው የሚያምኑ ናቸው ማለት ነው ክርስቲያን የሚባሉት። ወይም ክርስቲያን ማለት የክርስቶስ ተከታዮች ማለት ነው። According to Christian, God sent Jesus into the world as a savior. ኦኬ፣ እንግዲህ በክርስትና እምነት አስተምሮ ምንድነው የተደረገው? እግዚአብሔር ኢየሱስ ክርስቶስን እንደላከው ያስተምራል። But the Roman Empire opposed Jesus and then they persecuted the Christian for about 300 years. እንግዲህ ሮማዎች ፓለስታይንን ከተቆጣጠሩ በኋላ ማን ነው የተቃወሙት? ክርስቶስን መቃወም ጀመሩና ለ300 ዓመታት ያክል ይህ እምነት እንዲጠፋ
የበኩላቸውን አስተዋጽኦ ሲያደርጉ ቆይተው ነበር። ኦኬ እንግዲህ በዚህ አስተምሮ በክርስትና አስተምሮ እንግዲህ ኢየሱስ ክርስቶስን መሰረት አድርጎ ነው። ኢየሱስ ክርስቶስ ደግሞ በአስተምሮ መሰረት ከሶስቱ አንዱ ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ከሚባሉት ወልድ የሚባለው ኢየሱስ ክርስቶስ የምንለው እንደሆነ በሃይማኖቱ ትምህርት ላይ አለ ማለት ነው። Nowadays Christians are the largest religion group in the world. Christianity is the major religion in Europe, the America and Australia. Large number of Christians also lived Africa and Asia. ስለዚህ በዓለም ላይ ቁጥር 1 ተከታይ ያለው ክርስቲያኒቲ ሲሆን ቁጥር 2 ወይም the second largest religion የምንለው ደግሞ እስልምና ሃይማኖት ነው ማለት ነው። ኦኬ ስለዚህ ስለ ሪሊጅን ይህን ይመስላል ማለት ነው። በፓርት 2 ላይ ያዘጋጀሁት ፕሬዘንቴሽን ወይም ትምህርት ይህን ይመስላል ማለት ነው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በክፍል 3 እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። ከዛ በፊት ግን ለዚህ ቻናል አሁንም አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይመጡ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። መልካም ጊዜ ተመኘው።